ከዛሬ 1497 ዓመት በፊት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእስልምናን ሃይማኖት መርህ መከባበር፣ አንድነት፣ ፍቅርን ለዓለም እዝነትና ራህመትን ሊያስተምሩ ወደዚች ዓለም የመጡበት ቀን ነው። ይህ ዕለት በጎፋ ዞን ሳውላ ከተማ በድምቀት ሲከበር ካነጋገርናቸው መካከል ሐጂ ኢብራሂም አሊ፣ ወይዘሮ ፋጢማ ኢብራሂምና ሐጂ መሐመድ ኢብራሂም እንዳሉት ያለው ለሌለው እያካፈለም ሀብታም ድሃ፣ ሕፃን አዋቂ ሳይል ሁሉም በጋራ የአላህ መልእክተኛ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ትእዛዛትና አስተምሮ እንዲሁም የፈጸሙትን የጽድቅ ስራ በመላው ዓለም በእምነቱ ተከታዮች ዘንድ እየተወደሰና እየተወሳ በድምቀት የሚከበር በዓል መሆኑን ገልጸዋል። በዚህ በመውሊድ በዓል የነቢዩን ልደት በዓል እያከበርን ዱዓ የምናደርገው በዚህ ሰዓት ነው። ለሀገራችን ለኢትዮጵያ ሁሉ ዱዓ የምናደርገው በዚች ወቅት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ለምን ሰኞና ሐሙስ ይጾማሉ ቢባሉ የተወለድኩበትን ቀን ለማክበር ብዬ ነው ብለዋል። ስለዚህ እኛም ማክበር አለብን ማለት ነው፣ በተቻልነው ያህል። አሁንም ልጆቻችንን አላህ ያቆያቸው፣ ጀማዓችንን አላህ ያቆይልን፣ እድሜያቸውን ረጅም አላህ ያርገው። ጀማዓችን ጥብቅ ይሁን፣ አገራችን ኢትዮጵያ ሰላም ትሁን። ሙስሊሙ ህብረተሰብ ተነፋፍቆ በአመት የሚገናኘውን የረሱልን ስም እያወደሰ እዚህ ላይ አንድነትን አንድ ለአንዱ ነው ተባብረው ድሃው ሀብታም ሳይለያይ ሁሉም በአንድ ላይ አብሮ የሚበላበት የሚጠጣበት የሚተጋገዝበት ለአገርም ሆነ ለሁሉም ዱዓ የሚደራረግበት ቀን ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው። በዚህ ዕለት እሳቸውን አላህ ለእኛ ስለሰጠን የምናከብረው ትልቁ በዓላችን ነው። በበዓሉ ሰበብ ከተማው ውስጥ ያሉ ገጠር ዙሪያ አካባቢ ላይ ያሉ ደካማዎች ገንዘብ ያለው ገንዘብ የሌለው ሁሉ ተገኝቶ አመት ጠብቆ ደስተኛ ሆኖ የሚበላበት ነው። በነቢያችን ሰበብ ሰለላሁ ዐለይሂ ወሰለም ይሄ ሁሉ ነገር የሚደረገው እሳቸውን በማግኘታችን አላህ እሳቸውን ለእኛ ስለሰጠ ነው። የጎፋ ዞን ሳውላ ዴምባ ጎፋ ወረዳ የእስልምና ጉዳዮች ጽህፈት ቤት ኃላፊ አቶ ኑሩ እንድሪስ፣ ወይዘሮ ፈቲያ ሁሴንና ወይዘሮ ዘይነባ ኢማም በበኩላቸው ለተቸገሩ ወገኖች ማዕድ ከማጋራት በዘለለ ለሀገር ለወዳጅ ዘመድ ዱዓ ወይንም ጸሎት የሚደረግበት በሃይማኖቱ አባቶች ምርቃት የሚቀርብበት ከመሆኑም በላይ የተነፋፈቁ የሚገናኙበት መልካም ምኞታቸውን የሚገልጹበት በእምነቱ ተከታይ ምእመናን ዘንድ ልዩ ቦታ ያለው ዕለት መሆኑንም ገልጸዋል። በጎፋ አካባቢ ያሉ ማህበረሰቦችን የበዓሉ ታዳሚ በማድረግ ድሆችን በማብላት በማጠጣት እንዲሁም ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመንገድ በማስተማር ጭምር መንገዳቸው በማስተማር ሰው በያም መንገድ እየተከተለ ለሀገርም ለሃይማኖቱም የተሻለ ስራ እንዲሰራ ከማድረግ አንጻር እዚህ ስራ ትልቅ ስራ የተሰራ ነው ያለው የቆየውም ቀጣይም ደግሞ ትውልዱ ይሄን አይቶ በዚሁ በፍቅር በአንድነት በመተሳሰብ ይህን በዓል እንዲያከብር ያው መልእክትን አስተላልፋለሁ። መተዛዘን ሁሌም ነው። ነቢዩ ሰለላሁ ዐለይሂ ወሰለም አዛኝ ናቸው፣ ደግ ናቸው። እኛ በሳቸው ነው የምንመራው እና እንተሳሰባለን፣ እንተዛዘናለን። ከእስላሙ ጋርም ከክርስቲያኑ ጋርም ከአማኙ ጋርም ተሳስበን ተዋደን ተፋቅረን ነው የምንኖረው። ሞላ ኢትዮጵያ አገራችንን ሰላም አላህ ያድርግልን። ሁለዚህም ሳንላይ የምንገናኝ አላህ ያድርገን። ክፉን ነገር አላህ ያዝልን። ፍቅርና ረህመትን በረካን እዝነትን አላህ ያውርድልን። ሁላችን በአንድ እስላም ክርስቲያን ሳንል አንድ ላይ የምንቆይ አላህ ያድርገን። ለሰው ልጅ ለተባለ ማዘን አለብን። ስለዚህ ለእስላም ብቻ ሳይሆን አላህ ለፈጠረው ፍጡር ሁሉ መተዛዘን አለብን፣ ማዘን አለብን። ስለዚህ ነቢዩ መሐመድ እንዳስተማሩን ከሆነ የሰው ልጅ ስናግዝ ስንረዳ ዘር አልጠየቁም፣ ቀለም አልጠየቁም፣ ብሔር አልጠየቁም። ስለዚህ ሁሉን የሰው ልጅ አላህ ፍጡር ሁሉ መርዳት ነው።